እግዚአብሔር ሰውን ከፈጠረው በኋላ ባረከው ደሞ ለተፈጠረው ሁሉ ገዢ አደረገው የተቀበለ ህይወት እግዚአብሔርን ህይወት ስለሆነ ማደግና ማፍራት እድል ፈንታው ላንድ ተልኮ ላንድ አላማ ባንድ ተልኮ ለመብዛት ባንድ አላማ ለመብዛት ይለያላል ታዘጋጀልን ህይወት ጋር አለ ክፍተት መጣበቅ ለድል ህይወት ያበቃናል የመልክቴ ርዕስ መጣበቅ ይላል ጌታ ይባረክ መጣበቅ በሉስኪ መጣበቅ መጣበቅ ነው አይደል መጣበቅን እስኪ ዝም ብላችሁ ሰውት ጥብቅ ማለት ካንድ ነገር ጋር ሄዶ ጥብቅ ማለት በመሃል ክፍተት እንዳይኖር ሆኖ ከሆነ ነገር ጋር መጣበቅ መጣበቅና መቀላቀል አንድ አይደለም ለየ ብቻ ነው መቀላቀል ሌላ ነው ምንም ነገር ሆኖ የሆነ ነገር ሊቀላቀል ይችላል ተቀላቅሎ ሊኖር ይችላል ተቀላቅሎ ሊሰባሰብ ይችላል ተቀላቅሎ የሆነ ነገር ሊሆን ይችላል መጣበታለሁ አሁን እዚህ ጉባኤ የቅዱሳን ጉባኤ ነው እግዚአብሔር ቤት ነው ብዙ ግን የተቀላቀለ ነገር ከመካከላችን ሊኖር ይችላል መጣበቅ ማለት ግን ለአንድ ነገር ከአንድ ነገር ጋር ምናልባት ሁለት ናቸው እነዛ ነገሮች ሁለት ሊሆኑ ይችላሉ ግን ሁለትነታቸው እስከማይለይ ድረስ ሁለትነታቸው ማወቅ እስከማይችል ድረስ መዋሃድ ወይም መያዝ ወይንም በመሃል ክፍተት እስከማይኖር ድረስ ሁለትነትን የሚያሳይ ነገር ግን ሁለት ሊሆን ይችላል ነገሩ አንድ አይደለም ሁለት ሊሆን ይችላል ያ ሁለት ነገር ግን ክፍተት ሳይኖረው መያዝ ጌታ ስሙ ይባረክ በእነዚህ በተናገርኳቸው ነገሮች ላይ የተወሰነ እግዚአብሔርን ቃል እናገራለሁና እንድትይዙልኝ መጣበቅና መቀላቀል አንድ አይደለም ብዙ ነገር አብሮ ተቀላቅሎ ሊኖር ይችላል የተለያየ ነገር ተቀላቅሎ ሊበላ ይችላል ሊኖር ይችላል የሆነ ነገር ሊሆን ይችላል መጣበቅ ግን ሁለት አንድ ነገር ክፍተት ሳይኖረው ትልቁ ነገር መናገር መፈልግበት መጣበቅና ክፍተት በሚለው ነገር ስለሆነ መልእክት ያለው እንድታዳምጡኝ በጽሞና እፈልጋለሁ ክፍተት ሳይኖረው በመካከል የሆነ ነገር እንዳይገባ ሆኖ መጣበቅ ጌታ ስሙ እየተባረከ ይሁን በአንድ መንፈስ በአንድ ልብ በአንድ ሐሳብ ሊሆን ይችላል ሁለት የተለያዩ ሰዎች በመካከላቸው የሚለይ ነገር እስከማይኖር ድረስ ክፍተት እስከማይኖር ድረስ ጥብቅ ብሎ ለአንድ ዓላማ ለአንድ ሐሳብ ለአንድ ጉዞ ለአንድ ፍጻሜ መሄድ በሚለው ላይ ነው የምናገር ጌታ ስሙ ይባረክ እግዚአብሔር ደግሞ በቃሉ ያስተምረናል አሁን ለምሳሌ አብ ወልድ መንፈስ ቅዱስ ብንል በሶስትነታቸው እናቃቸዋለን ደግሞ በአንድነታቸው እናቃለን ግን በመካከላቸው ምንድነው የሌለ በሶስትነታቸውም በአንድነታቸው መካከል ክፍተት የለም አብ በሰማይ ሆኖ ወልድ ተልኮ ይዞ መጥቶ ግን ክፍተት እስከማይኖር ድረስ ህብረትን በማድረግ ተልኮን ይፈጽሙ ነበር ያ ተልኮ ደግሞ ከተፈጸመ በኋላ ጌታ ኢየሱስ ክርስቶስ ምን አለ እኔ ብሄድ ይሻላችኋል አጽናኙን ከናንተ ጋር ሆኖ የሚሰራውን አጽናኙን መንፈስ ቅዱስን እልክላችኋለሁ ይላል እና የተለያየ ሶስት አካልን ያሳየናል ደግሞ አንድ የሆነ አሰራርን አንድ ልብ አንድ መንፈስ አንድ ሐሳብ ደግሞ በሶስትነት መካከል ሲፈስና ያለን ምንም አይነት ክፍተት ስላልነበረ ተልኳቸው ላይ ምንም አይነት አለመሳካት አልነበረም እግዚአብሔር እኛን ሲጠራን ከነዚህ ጋር አብረን ባንድ መንፈስ ባንድ ልብ ባንድ ሐሳብ ባንድ ተልኮ ልዩነት አለ ግን ልዩነቱ ክፍተት እስከማይኖረው ድረስ ተጣብቆ አንድ ላይ እንድንሰራ አንድ ላይ እንድናገለግል ያን ተልኮ ለትውልድ እንድናደርስ እግዚአብሔር አምላክ ጠርቶናል ጌታ ስሙ የተባረከ ይሁን አንድ ተልኮ ባንድ ሐሳብ ባንድ ልብ ባንድ መንፈስ ሃሌሉያ
ጌታ ኢየሱስ ክርስቶስ ምን አለ? በዮሐንስ ወንጌል 16 እኔ ከአብ ወጥቼ መጥቻለሁ። ከምን ወጥቼ? ከአብ ወጥቼ መጥቻለሁ። መጣበቅ በየመልክቴን ሳመጣ ከስሩ ምንድነው? ከተገኘንበት ነገር ጋር መጣበቅ። ከተገኘንበት ከማን ጋር ነው ሄደን መጣበቅ? ከማን ጋር ሄጄ ልጣበቅ? ከምን ጋር ሄጄ ልጣበቅ? የቱ ጋር ነው ሄጄ መጣበቅ? አለ ክፍተት መጣበቅ ምችለው ወይስ ያለ አንድ ተልኮን ለመፈጸም ወደ ፍጻሜ ለመሄድ የክብር ፍጻሜ ለመድረስ ከማን ጋር ነው መጣበቅ ያለብኝ? ከተገኘንበት ጌታ ኢየሱስ ክርስቶስ ከአብ ወጥቼ መጥቻለሁ አለ። ከተገኘንበት እኛ ከእግዚአብሔር ተገኝተናል። ቆላስያስ 1:13 ላይ የእግዚአብሔር ቃል ሲናገር እርሱ ከጨለማው ስልጣን አዳነን፣ ቤዛነትን ወዳገኘንበት ወደ ልጁ ፍቅር መንግስት አፈለሰን። ከጨለማው መንግስት አዳነን፣ አስወጣን፣ አወጣን፣ ተናጥቆ አወጣን። ከሱ ጋር እንድንጣበቅ ደግሞ ወደ ልጁ ፍቅር መንግስት አፈለሰን። የተገኘንበት የልጁ ፍቅር መንግስት ይባላል። የምናመልከው የገባንበት መንግስት የልጁ ፍቅር መንግስት ይባላል። ሄደን ከዛ ጋር መጣበቅ ክፍተት እስከማይኖር ድረስ ምን እስከማይኖር ድረስ በተግባር ባካሄድ ባሰራር ልዩነት አለ። ልዩነት የለም አለ። አብ ሲሰራ፣ ወልድ ሲሰራ፣ መንፈስ ቅዱስ ሲሰራ ምን አለ? ያሰራር ልዩነት ነበረ፣ የሥራ ድርሻ ነበረ። የልብ የሐሳብ የመንፈስ ልዩነት ግን አልነበረም። ሶስቱም ለአንድ ተልኮ ይሰሩ ነበር። እግዚአብሔር የሰራው፣ አብ የሰራው፣ ወልድ የሰራው፣ መንፈስ ቅዱስ የሰራው ነገር ሁሉ የተሳካ ነበር፣ ያማረ ነበር፣ ፍጻሜ ነበረው፣ ክንውን ነበረው። እግዚአብሔር ደግሞ ወደ ልጁ ፍቅር መንግስት እኔና እናንተን ጠራን። ደግሞ ገና በዓለም በውጭ ያሉ ሰዎች እንደገና ድምጽ እየጮኸ ነው፣ ኑ አምልጡ፣ ኑ አምልጡ። እሱም የኛ ስራ ነው፣ ኑ ወደ ጌታ ኑ። ግን ይህንን ነገር ይህንን ተልእኮ ይዘን ስንነሳ ይህንን ነገር ይዘን ስንወጣ ከተገኘንበት ነገር ጋር ተጣብቀን ነው። ካልተጣበቅነ ወይንም በመካከል ክፍተት ካለ ተልእኮው በአግባ መፈጸም አንችልም። እግዚአብሔር ወደ ያዘልን የክብር ፍጻሜ መድረስ አንችልም። ወይም ያ ክፍተት ገብቶ እኛንና አምላካችንን ይለየናል። እኛንና ተልኮን ይለያል። እኛንና አምላካችንን ይለየናል። ከጨዋታ ውጭ ያረገናል ማለት ነው። ክርስትና የሚባለው ስም ሆኖ ይቀራል። ግብ የሌለው ዓላማ የሌለው ምን ይሆናል? ሃይማኖት ወይንም ክርስቲያኖች የሚለው ነገር ከተጠራንበት ዓላማ አንጻር ትርጉም የለውም። ክፍተት ካለው ከጠራን ጋር ካልተጣበቅን፣ ከዛ ህይወት ጋር ካልተጣበቅን፣ ከተገኘንበት ነገር ጋር ካልተጣበቅን። እነሱ ከእግዚአብሔር ተለይተው ወጡ ይላል አይደል መጽሐፍ ቅዱስ? ተለይተው መጀመሪያ ከእግዚአብሔር ነበር የተገኙት፣ ግን መካከል ላይ በመጣው ክፍተት ግን ከእግዚአብሔር ተለይተው ወጡ። ወደዛኛው ዓለም ተመለሱ፣ ወደ ጨለማው ዓለም ተመለሱ። በአግባብ አለመጣበቅ ወይንም በመካከል ክፍተት መኖር ከተልኮ ውጭ ያረገናል፣ ከተገኘንበት ይለየናል፣ ወይንም ያደርቀናል፣ ዓላማ ቢስ ያረገናል፣ ግብ የሌለው ጥሪውን የማይፈጽም ያረገናል። እግዚአብሔር ግን ምን ይላል? ተጣበቁ ይለናል ዛሬ። እግዚአብሔር በየጊዜው በየዕለቱ በየሳል መሰብሰብ ያስፈልገን ለዛ ነው። ዕለት ዕለት መገናኘት ያስፈልገን ለዛ ነው። በቤተ ክርስቲያን ውስጥ በአግባብ መመላለስ ያስፈልገን ለተልኳችን የሚያስፈልጉትን ነገሮች ወይንም ጥሬ ቃለዋለሁ እኔ የምናገኝበት ቦታ ነው። ቃሉን እናገኛለን፣ መንፈሱን እናገኛለን፣ ኃይሉን እንካፈላለን፣ ለሚያስፈልገን ነገር እንታጠቃለን። በቤታችን ወይንም በተለያዩ ነገሮች ለምሳሌ ብናገር ግድግዳ ላይ ወይም መኪናችን ላይ የሆነ ነገር ማጣበቅ ብንፈልግ በጣም ተጠንቅቀን ነው፣ በመካከል ንፋስ ወይም ክፍተት እንዳይመጣ።
እዛ ነገር ላይ ሊውል የፈለግነው ነገር በደንብ ተጠንቅቀን ያን ስቲከር ወይም የሆነ ነገር እንለጥፈዋለን። ለምን በመካከል ትንሽ አየር ከገባች አወዳደቁ ከባድ ነው የሚሆነው። ወይም ለተባለለት ነገር ሳይውል አምሮ እና ያለ መጀመሪያ ጥሩ ሆኖ እና ያለን ንፋስ እንደገባ በዛ ውስጥ አየር እንደገባ አናቀው። ተመልሰን ስንመጣ ግን ያማረው ነገር ወድቆ ህይወት እንደዚህ ነው። ከጌታ ጋር ካልተጣበቀ ከተገኘበት ነገር ጋር ካልተጣበቀ ክርስትና የሚያምር ነው፣ መልኩ የሚያምር ነው። ምን ይፈልጋል ግን? ከተገኘበት ጋር መጣበቅ ይፈልጋል። ሃይማኖት መልኩ የሚያምር ነው ግን ያመነውን እምነት ያንን ከተገኘበት ነገር ጋር ክፍተት እስከማይኖር ድረስ እስካልተጣበቀ ድረስ የሆነ ጊዜ አወዳደቁ ከባድ ይሆናል። እና ክፍተት እስከማይኖር ድረስ መጣበቅ የዓላማን ህይወት እንድንፈጽም ወይ እንድንኖር ያደርገናል። እግዚአብሔር የመጽሐፍ ቅዱስ ዘፍጥረት አንድ ላይ ነካነካ ያረኩት አልፋለሁ ለምን መልእክቴን ስለሚደግፍልኝ። እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ። ምድርም ቅርጽ የለሽ ነበረች። ምን ነበረች? ቅርጽ የለች፣ ባዶ ነበረች። ለተፈጠረችበት ዓላማ እንድትውል ግን ቅርጽ የሌላትን ቅርጽ፣ መልክ የሌላትን መልክ፣ ውበት ሰጣት። ለምን? ምድር የተፈጠረችበት ዓላማ ነበረ። ለዛ ነገር ግን እግዚአብሔር ምን አረጋል? መልክ ሰጣት፣ ቅርጽ ሰጣት። ማታምረው አማረች። ጨለማ የነበረው ብርሃን ሆነ። ከዛ እግዚአብሔርም ደስ አለው፣ መልካም እንደሆነ አየና ደስ ያለው። ከዛ ወደ ታች ደግሞ የዘረዘራቸው ነገሮች አሉ። እነሱንም እግዚአብሔር ከሰራ በኋላ አየ፣ መልካም እንደሆነ አየ። በቃ መልካም እንደሆነ አየ እንደገና። ከዛ ደግሞ ባህርን አሳዎችን ደግሞ ታውጣ፣ እንደየወገኑ ያፍራ። ሁሉንም እዛ ቦታ ላይ ስናየው እግዚአብሔር ይፈጥራል እንደየወገኑ እንዲያፈራ፣ ተጣብቀው እንዲያፈሩ፣ ፍሬያማ እንዲሆኑ ደግሞ እግዚአብሔር ያደርጋል። እነሱም ፍሬያማ እየሆኑ ያልተጣበቀ ነገር ፍሬ አይገኝበትም፣ ውጤት አይገኝበትም። እግዚአብሔር ፈጠራቸው እንደየወገናቸው አፈሩ። ከተፈጠሩበትና ከተያዙበት ነገር አብረው ይሄዱ ነበር። በባህር ውስጥ ያሉት አሳዎች ሁሉ በዛ ውስጥ ሆነው በህይወት ይኖሩ ነበር። ምናልባት አሳ ወይ አንድ አሳና ባህር ውስጥ ያለ እንስሳ ቢወጣ ቢለይ ከወገኑ ቢወጣ ወዲያው ምንድን ነው የሚያጋጥመው? ሞት ነው የሚያጋጥመው። ህይወቱ ወዲያው ያልፋል። ከተገኘንበት ጋር ከወጣን፣ ከተገኘንበት ጋር መቆየት ካልቻል፣ በመጣበቅ አለ ክፍተት ከቆየን ከንቱ ህይወት የሚባለው ነገር ወደ ህይወታችን ይመጣል። ከንቱ እና እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው እያለ በስራው ሁሉ አብ ወልድ መንፈስ ቅዱስ ተሳክቶላቸው ነበር። ምን ብሎላቸው ነበር? ተሳክቶላቸው ነበር። መጨረሻ ግን ዘፍጥረት 1:27 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር ሰውን እንደ መልኩ እንደ ምሳሌ አበጀው። የህይወትን ምስትንፋስ እፍ አለበት። ሰው ህያው ነፍስ ያለው ሆነ። ከዛ ደግሞ እግዚአብሔር ባረካቸው ይላል። ብዙ እንስሳትን ባርኮ ነበር እንዳላቸው በዙ፣ ተባዙ። ግን እዛው ወገናቸው ጋር ሆነው ነው። ከወገናቸው ጋር ቢለዩ አይበዙም፣ አይባዙም። እግዚአብሔር ያላቸው ነገር አይፈጸምም ነበር። ሰውም በእግዚአብሔር መልክ በእግዚአብሔር አምሳል ፈጠረው፣ ባረከው። ብዛ፣ ተባዛ፣ ምድርን ሙላት፣ ግዛት። ሃሌሉያ። መብዛት መግዛት በእግዚአብሔር የተወሰነልን ነገር ነው። ባረከው። በመንፈሳዊ ነገር የባረከን አምላካችን እግዚአብሔር የጌታ ኢየሱስ ክርስቶስ አባትና አምላክ የተባረከ ይሁን። እግዚአብሔር ሰውን ከፈጠረው በኋላ ባረከው። ደግሞ ለተፈጠረው ሁሉ ገዥ አደረገው፣ ስልጣን ሰጠው፣ አዳኘበት። ከዛ ምን አለ ደግሞ? ሰው ብቻውን ይሆን ዘንድ መልካም አይደለም። ሰው መብዛት ስላለበት
ብቻውን እንዲሆን አልተው መልካም እንዳልሆነ አየ። ባርኮታል የተባረከ ነው በሰማያዊ ስፍራ ተባርኳል ካብዘን ከወልድዘን ከመንፈስ ቅዱስለት በስላሴ ምክር ሰው ከተፈጠረ በኋላ ተባርኳል በቃ አልቋል። ነገር ግን እንዲበዛ እንዲባዛ ብቻውን የመብዛት ኃይል የለም የመግዛት ኃይል የለም ብቻውን ይወንዘን መልካም አይደለም። ሁሉን እግዚአብሔር መልካም ነው መልካም ነው መልካም ነው ብሎ ፈጠረ። ሰውን ከፈጠረው በኋላ ግን ብቻውን መሆን መልካም አይደለም። የሚመቸው ረዳት እንፍጠርለት እንዲበዛ ምድርን እንዲሞላ እንዲባዛ የተፈጠሩትን ነገሮች ሁሉ እንዲገዛ ደግሞ ረዳት እንስጠው ብሎ ከአጥንቱ ከማን ከአጥንቱ ከጎኑ ከአጥንቱ አወጣ መልካም ረዳት። ሃሌሉያ። እዚህ ቦታ ላይ ያው ስለ ጋብቻ አይደለም እየተናገርኩት ያለ ግን ጋብቻንም ከነካ ጌታ ስሙ ይባረክ። ሁል ጊዜ የእግዚአብሔር ቃል በመንፈስ ቅዱስ ኃይል ሲነገር መንፈስ ቅዱስ የሚያድለው ለእያንዳንዳችን እንደሚያስፈልግ ነው። የሆነ የዚህ ትምህርት ብለን ላናስተምር እንችላለን እኛ ልናስተምርም እንችላለን። የእግዚአብሔር ቃል ግን ሲነገር መንፈስ ቅዱስ የሚያድለው መንፈስ ቅዱስ ያድላቸው ነበር አለ። እንደያስፈልጋው ነው እንደየልባችን እንደየነገራችን እንደየኬዛችን በየኬዛችን በየአድራሻችን መንፈስ ቅዱስ ወደ ህይወታችን ያመጣዋል። ሃሌሉያ። እኛ መስማት ብቻ ነው። ይሄ ክፍል ያው ሁሉ ጊዜ ጋብቻን በእንትን ባለ መልኩ ስለሚ በጋብቻ ብዙ ጊዜ በጋብቻ ስለምንጠቅሰው እኔ ግን አሁን ጠቅሰው ከመጣበቅና ከተገኘበት ነገር ጋር ጋብቻም ከሆነ ደግሞ ከተገኘንበት ነገር ጋር ስንለያይ ክፍተት ሲኖር ከጋብቻ መካከል አወዳደቁ ትልቅ ይሆናል። የዛ ትዳር አወዳደቅ ምን ይሆናል? ትልቅ ይሆናል። በዛ ከመጣን ማለት ነው። እና ጌታ ይባረክ። እግዚአብሔር መልካም ነው። ሁሉ ጊዜ መልካም ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። የሚመቸውን ረዳት እንፍጠርለት። የሚመቸው ረዳት ከጎኑ ከወጣሽ በኋላ እንደ ወገኑ ሊያፈራ እንደ እንስሳ አይደለም። ለዛ ነው ከእንስሳት አዳም እግዚአብሔር እንስሳትን አራዊትን ከፈጠረ በኋላ በአዳም ፊት አሳለፈ ወገኑ አልነበረም። ከወገኑ ግን ወገኑ የሆነችውን ግን ከአጥንቱ አወጣ። ወገኑ የሆነችውን ቤተክርስቲያን ከክርስቶስ ጎን እንደወጣችሁ ከዚህ እንደወጣች ወገኑ የሆነችው ቤተክርስቲያን እንደወጣችው ከአዳም ወገን ከአጥንቱ አወጣ። ከዛ እሷም ከኔ ተገኝታለችና ሴት ትባል። ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል። ድሮ ከእናቱ ጋር ነበር ከአባቱ ጋር ነበር ከዘመዶቹ ነበር ከአገሩ ከቀየው ነበር። ላንድ ተልኮ ላንድ አላማ ባንድ ተልኮ ለመብዛት ባንድ አላማ ለመብዛት ይለያላል። ከሚስቱ ጋር ግን ወይም ከተገኘበት ነገር ጋር ይጣበቃል። ከተጣበቀ በኋላ ነው የሱ ወገን መብዛት ተልኮ መብዛት ራዩ መብዛት አካያዱ መብዛት የሚችለው። ምን ካለ በኋላ ነው ከተጣበቀ ሰው እናትና አባቱ። አሁን ለምሳሌ ወደ ጌታ ዳግም የተወለደ ሰው ጌታን በመንቀበል ጊዜ ሰው ጌታን ሲቀበል ማንን ይተዋል? ዓለምን ይተዋል። የመጣበት ይተዋል። ባህሪውን ይተዋል። አካያዱን ይተዋል። የቀድሞ ንግግሩና የቀድሞ ኤክስፒሪየንሱን በሙሉ ይተውና ከተገኘበት ካገኘበት ህይወት ጋር መጥቶ ከጌታ ጋር ይጣበቃል። ከዛ አዲስ ፍጥረት አይደል ዳግም ስንወል አዲስ ፍጥረት እንደሚሆን ከአዲስ ፍጥረትነት ከዛ ውሃ የሆነው ምንጭ እየጠጣ ህይወት በህይወቱ ይፈሳል። ድርቀት አይኖርም። ድካም አይኖርም። ድሮ ያሸንፈው የነበረ ድሮ ይጥለው የነበረ ድሮ ከንቶ ያረገው ነገር ይጠፋል። ለምን? ከተገኘበት ጋር በእግዚአብሔር ቃልና በመንፈሱ ስለተጣበቀ ዓለምን ስለካደ በዓለም ውስጥ ያለውን እርኩሰትና የርኩሰት ትርፍ ትቶ ስለመጣ አንድ ጌታን የተቀበለ በእውነት የተቀበለ ሰው አዲስ ፍጥረት የሆነ ሰው ከተገኘበት ነገር ጋር ከተቀበለው ህይወት ጋር በትክክል ከተዋደ የአንድ አመት ክርስቲያን ነው ሁለት አመት ክርስቲያን ነው ሶስት አመት ክርስቲያን የሚባለው ነገር አያስኬደንም። ያድጋል ከምንጩና ያለ ክፍተት
ከተጣበቀ ከምንጩ ከጠጣ የተቀበለው ህይወት የጌታን ህይወት ስለሆነ የተቀበለው ህይወት የእግዚአብሔርን ህይወት ስለሆነ ማደግና ማፍራት እድል ፈንታው ነው። ጌታ ስሙ ይባረክ። ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል። ተጣበቁ እግዚአብሔርም ባረካቸው። ነገር ግን ረጅም ጉዞ አልሄዱም። እነዚህ ወንድምና እህት ረጅም ጉዞ አልሄዱም። በመጎምጀት በመፈለግ የቀደመው በቃ ባልተዘጋጀላቸው ስፍራ ለአይን የሚያምር ነው ያለች አይደል? ሄዋን ለመብላት የሚያስጎመጅ መሆኑን አወቀች። በመሃል ላይ ማናስገባች ክፍተት ጠላትን ያስገባል። ክፍተት ባላጋራቹ ዲያብሎስ ይላል። ባላንጣችን ዲያብሎስን ክፍተት እድል ፋንታ ይሰጣል። የትኛውም ክፍተት በየትኛውም የክርስትና ደረጃ ከተባልነው ነገር ውጭ ነን፣ አላግባብ ከሄድነና ከተገኘንበት ነገር ጋር በአግባብ ካልተጣበቅነ ሁልጊዜ በክፍተት መካከል ምንድን ያለ ጠላት አለ፣ ባላንጣ አለ፣ ዲያብሎስ አለ፣ እግዚአብሔር አይደለም። እግዚአብሔር ይህንን ነገር አመጣብ የምንለው ይህም ባለማወቅ ነው። እግዚአብሔር በክፉ ማንንም አይፈትንም። እግዚአብሔር ለክፉ አልፈጠረንም። ክፉን በእኛ ላይ አያስብም። ሁልጊዜ እግዚአብሔር ለእኛ ምንድን ነው? መልካም ነው። ነገር ግን አሁን የተናገርኩት ነገር ካለ ክፍተት የሚባለው ነገር ለዲያብሎስ አድቫንቴጅ ይሰጠዋል፣ ገብቶ ህይወታችንን ሚዝረብል ለማድረግ እንደማይጠቅም ለማድረግ። በአዳምና በሔዋን መካከል የገባው ነገር ይሄ ነው። ወይንም በቤተ ክርስቲያንና በክርስቶስ መካከል ማለት ይችላላችሁ፣ በእኛና በአምላካችን መካከል፣ በእኛና በጥሪያችን መካከል፣ በእኛና በትዳር አጋራችን መካከል፣ ሁሉንም እዛ ውስጥ ማስገባት ይችላላችሁ። ክፍተት የሚባለው ነገር እድል የሚሰጠው ጠላት ዲያብሎስ ገብቶ ያገኘነውን ህይወት እንድናጣ ነው። በዛ ውስጥ ገባ፣ ከተገኙበት ነገር ለያቸው፣ ከእግዚአብሔር ክብር አጎደላቸው። ከእግዚአብሔር ክብር ምናል ጎደሉ። ያ የባረካቸው እግዚአብሔር፣ ያ ብዙ ያላቸው፣ ተባዙ ያላቸው፣ ግዙ ያላቸው፣ በሱ ደስ ያለው፣ በፈጠረው ፍጡር ደስ ያለው እግዚአብሔር በመካከል ክፍተት ከገባ በኋላ ተለያዩ። ከዛ በኋላ አዳም እንደ መልኩ እንደ ምሳሌው ልጅን ወለደ ይላል። ይሄ ለኔ ትልቅ ትምህርት ነው በህይወት ያስተማረ። እንደማን? እንደ መልኩ እንደ ምሳሌው። የእግዚአብሔር ኦሪጅናል ፍጹም ፈቃዱ ምንድን ነበር? እንደ እግዚአብሔር መልክ እንደ እግዚአብሔር ምሳሌ የተፈጠረው አዳም ምድርን ወርሶ፣ ምድር ለሰው ልጆች ነው የተፈጠረችው፣ ምድርን ሊገዛ ምድርን ሊያስተዳድር በዛ የተፈጠሩት ፍጥረተ ሁሉ ሊያስተዳድር በአምላኩ በምሳሌ በእግዚአብሔር አምሳልና በእግዚአብሔር ምሳሌ ሊመላለስ የተፈጠረው ሰው ወዲያውን ሩቅ ሳይሄድ ማንም ፈጠረ? ከኃጢአት የመነጨው በአዳም በመልኩ እንደ ምሳሌ እንደ አዳም መልክ እንደ አዳም ምሳሌ መፈጠር ጀመረ። ያን ውጤቱን አይታችሁ ከሆነ ቃየል ነው የተወለደው። ከዛ ዘር ማን ተወለደ? ቃየል ተወለደ። ነፍሰ ገዳይ ተወለደ። ክፍተት ለብዙ የጠላት ስራ ያጋልጠናል። አለመጣበቅ፣ ከተገኘንበት ህይወት ጋር አለመጣበቅ፣ አለመያያዝ፣ በዛ ስርዓትና መስመር አለመሄድ ብዙ እናንተ ማለት ትችላላችሁ ከዚህ ቃል ወስዳችሁ ክፍተትን ያመጣል። ክፍተት ምን ያመጣል? ከአምላካችን ከእግዚአብሔር ጋር ይለየናል። ከእግዚአብሔር የሚመጣውን በረከት ያቋርጠዋል። ሁልጊዜ እግዚአብሔር እኛ አድርጉ፣ ግዙ፣ ተከናወኑ፣ አሸንፉ ሲለን እግዚአብሔር ጸጋ አለ፣ የእግዚአብሔር ምሕረት አለ፣ የእግዚአብሔር ቅባት አለ። ያ ከእግዚአብሔር የምናገኘው መልካም የሆነ ለኃይላችን፣ ለብርታታችን፣ ለአቅማችን የሚሆነን ነገሮች ሁሉ ወደ እኛ እንዳይፈሱ ያደርጋል። ለምን? መለየት በመካከላችን ይመጣል። አንድ የነበርነውን ይለየናል። ሌላ ይገባና ያኛው ይዞን ይሄዳል። ያኛው ጠላት እድል ፋንታ አትስጡት። ትንሽም ምን ያቺ ትንሽ አየር ገብታ የተለጠፈውንና ያስተካከለውን ነገር ገብቶ እንደሚለየው ትንሽ በህይወታችን የሚገኝ ክፍተት
ዲያብሎስ እንዲሰራ ቤታችን ውስጥ ገብቶ ህይወታችን እንዲያበላሽውና ነገሩ ለተባለለት አላማ ነገሩ ለተወሰነለት አላማ ነገሩ ለተቀመጠለት ነገር እንዳይውል ስራ ይጀምራል። በአዳምና በሔዋን ህይወት ውስጥ በትውልድ ውስጥ ያነ ነገር ነው ተፈጠረ። ክፍተት የሚባለው አላግባብ አለመጣበቅ አላግባብ ከሰሙት ቃል ወደ ቀኝ ወደ ግራ ማለት አልነበረባቸውም የነበረ። ሔዋን ከሰማችው ቃል እግዚአብሔር ከነገራቸው ነገር ከወሰነላቸው ውሳኔ በመሃል ክፍተት አስገብታ ግራና ቀኝ ማለት በህይወት ግራና ቀኝ ማለት በህይወት ግራጫ ህይወት መኖር ከበረከት ያጎላል። በተቃራኒው ደግሞ ከእግዚአብሔር ጋር سنጣበቅ እንዴት ነገሩ እንደሚሰራ ራስዎ አናቀው እንዴት ትዳራችን እንደተሰርቶ ያማረ እንደሚሆን አናቀው ምንም አናቀው በየኬዙ በየጉዳይ ቁጭ ብለን እየተስማማን ላይሆን ይችላል እየተመካከርን ላይሆን ይችላል ይሄ እንዳት ህግ አስቀምጠን ላይሆን ይችላል የሚስት በዚህ ስርዓት ነው እንዴ ኦርት እግዚአብሔር ያስቀመጠው መለኮታዊ ስርዓት በትዳር ውስጥ አለ በአገልግሎት ውስጥ አለ በቤተክርስቲያን ውስጥ አለ ይሰራል። እግዚአብሔር ያስቀመጠው መለኮታዊ ስርዓት ሁሉ በጉዞ ዓለም ሲሰራ ያያየነው ነው ውጤቱ መልካም ነው መጥፎ ሆኖ አያቀም ያ ስርዓት ሳይፋለስ እየሰራ ነው። በትዳራችን ውስጥም እግዚአብሔር ያስቀመጠው መለኮታዊ ስርዓት አለ። አብረን በመንነግድ ሰዎች አብረን በመንሰራ ሰዎች አብረን በመናገለግል ሰዎች በመሪዎችና በተመሪዎች መካከል መለኮታዊ ስርዓትን እግዚአብሔር አስቀምጧል። ያ መለኮታዊ ስርዓት ይጠብቀናል ይባርከናል ከፍ ያደርገናል መለኮታዊ ስርዓት አለ። ነገር ግን ሁሉ ጊዜ ደግሞ እንድትብሉ እንደተጻፈ እያልነ በጥቅስ ዱላ አንደባደብ አብረን سنሰራ አብረን سنናገለግል አብረን سنኖር ከልጆቻችን ጋር ባለን ግንኙነት ሁሉ ልጆች ሆይ ወላጆቻችሁ ወላጆቻችሁን አክብሩ ተጽፏል ይላል። በየቀኑ ያንጥቅስ ላንጥቅሰው እንችላለን። የተቀመጠው መለኮታዊ ስርዓት ግን ቤታችንን ህይወታችንን አገልግሎታችንን ፋይናንሳችንን ይባርከናል። ግን ከእግዚአብሔር ጋር መጣበቅ ተቀለል ባለው ነገር ከተገኘንበት ነገር ጋር سنጣበቅን አንዳንዱ እንዴት እንደሚሰራና ቀም ግን ውጤቱ መልካም ሆኖ እናያለን። ዳዊት ሲናገር ምን አለ? ክፉ ከኔ ሲርቅ አላወኩም ነበር። እኔ በህይወቴ እንደዛ አላለሁ። ብዙ ድካም ነበር፣ ብዙ መሸነፍ ነበር፣ ብዙ አላስፈላጊ ነገሮች ከኔ ጋር እየተከተሉ ከተወለዳችሁ ጀምሮ ህይወታችሁም ይረብሹ ነገሮች ብዙ ነበሩ። አንድ ጊዜ ጌታን ስቀበል ያ ነገር ክፉ ከኔ ርቋል ብያሰብ በየጊዜው ግን በየመንገዳችሁ ለሚጠይቃችሁና ለሚያደክማችሁ ነገር ግን ምን እንዳራቀው አታውቁትምና ይሄን ጥቅስ ለራሴ ነው ለሚወስደው ክፉ የሆነ ጊዜ ግን ታጡታላችሁ የሆነ ጊዜ ግን አታገኙትም። እግዚአብሔር ስርዓቱን ጠብቆ ተጣብቀን سنሄድ ይሄኛው ነገር ዛሬ ይሄኛው የነገ ወዲያ ይሄኛው የዛሬ ሁለት አመት ሳንለው ግን ርቆ እናገኛለን። በዳዊት ህይወት ውስጥ እንደዚያ ሆነ ይመስለኛል። እግዚአብሔርን ሲያመልክ እግዚአብሔርን ሲወድ ጠላቶችን ይቅርታ ሲያረግ ለጠላቶቹ ምህረት ሲያረግ ለጠላቶቹ እሱ ከሚፈልገው ነገር በላይ ሲመኝ እንዲሆኑ ሲፈልግ መለኮታዊ ስርዓትን ሲጠብቅ ይመስለኛል የሚያስጨንቀው ነገር ነበር ማለት ነው። ክፉ ነበር ያቀው ነበር ተጨባጭ ሆነ ነገር በህይወቱ እንደነበረ ያቃል። የሆነ ጊዜ ግን ምን ብሎ ጻፈ? ክፉ ከኔ ሲርቅ አላወኩት። ከእግዚአብሔር ጋር ወይንም ከተገኘንበት ነገር ጋር ተጣብቀን سنኖር አላስፈላጊ ነገሮች ከኛ ጋር ይለያያሉ። ከኛ ጋር ምን ይላሉ? ይለያያሉ። እነዛ አላስፈላጊ ናቸው። ሁልጊዜ እግዚአብሔር ባለልን ከፍታ ላይ እንገኛለን። እግዚአብሔር በተናገረልን ድል አድራጊ ህይወት ውስጥ እንገኛለን። ዛሬ መጣበቅ የሚለውን ነገር በሰፊ ወደ ህይወታችሁ እንድትወስዱት በእግዚአብሔር ቃል እንድታዩት ፈልጋለሁ። ክፍተት የሚለው ነገር ደግሞ ትልቁ አደግ በጥሪያችንና እግዚአብሔር በተናገረንና ባልተደረጉ ነገሮች መካከል ያለው በአግባብ አለመጣበቅና ክፍተት በህይወታችን መኖር ነው። ያምልኮ ክፍተት ቅድም የተነጋገርንበት ካለ የኪዳኑ ቃል በህይወታችን እንዳይፈጸም ያደርጋል። ግን እግዚአብሔር አይደለም እንዳይፈጸም ያደርጋው።
በመካከል የተፈጠረው አንተም ታመልከኛለህ ብሎ ይያለ በአምልኮ ቀን ይሄው ልጅ እየናገራል ድፍረት አይደለም አምልኮን ትተን ለሌላ ነገር ይጠይቀናል ይሄው ጥያቄዎች አሉ እንሄዳል ክፍተት ይፈጠራል ያ ቀን የሄድንበት ራሱ ላይሳካ ላይሆን ይችላል ይሆናል አንተም ታመልከኛል አምልኮ አንድ መዘመር ቤተክርስቲያን ውስጥ መገኘት ብቻ አይደለም ብዙ ነገር አለው ከጥቂቶች አንዱ ክፍተት በህይወት ውስጥ ያለ ክፍተት ተጣብቆ ከምንጩ ጋር አለመኖር እንድንደርቅ ያረጋናል ምን እንድንል ያረጋናል መድረቅን በህይወታችን ያመጣል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 15 1 ላይ ከአንድ ጀምሮ እስከ ታች ስንሄድ ክፍተት አይኖርባችሁ የሚለውን መልእክት የተናገረ ይመስለኛል ጠቅለል አርጋችሁ ስታዩት ክፍተት አይኖርባችሁ አለመጣበቅ የሚያመጣውን ውድቀት እዛ ላይ ዮሐንስ ወንጌል 15 ከአንድ እስከ ታች ድረስ ይናገራል አለመጣበቅ የሚያመጣውን consequence እኔ የወይን ግንድ ነኝ ገበሬው አባቴ ነው እናንተ ቅርንጫፎች ናችሁ ብሎ ሁሉንም ቦታ ቦታ ሲሰጠው እናያለን የአምላክን ቦታ የወልድ ቦታ እናያለን የኛን ቦታ እናያለን ዛሬ በህይወታችን ስፍራችን የት ነው በክርስቶስ ኢየሱስ የተደረግ ነው ከእግዚአብሔር አብ ዘንድ የተደረግ ነው ቦታችን የት ነው ቦታችንን ካወቅነ ስፍራችንን ካወቅነ ከዛ ጋር ከተገኘንበት ነገር ጋር መጣበቅ ምን እስከማይኖር ድረስ ክፍተት እስከማይኖር ድረስ መጣበቅ ያልተጣበቀ ህይወት ተቆርጦ ሲቃጠልና ሲወድቅ እናያለን እዛ ጋር አንድን ግንድ ከቅርንጫፉ ላይ ከግንድ እዛ ጋር ያለውን ተቆርጦ ቢጣል መቃጠል ነው የሚጠብቀው መድረቅ ነው የሚጠብቀው ምክንያቱም ከምንጩ የሚወስድበት መንገድ ተዘግቷል ወይም ተለያይቷል መጣበቁ አለመጣበቅ ሆኗል ውጤቱ ምንድነው መድረቅ ነው መጣል ነው መረገጥ ነው በህይወታችን ከተገኘንበት ነገር ጋር ያለመጣበቁ ውጤት ብዙ ክፍተቶችን ያመጣል እግዚአብሔር ወይንም አምላካችን እግዚአብሔር በእኛ ላይ የዳኘብንና የወሰነብን እንድንሆን የተባለልን ነገር ሳንደርስ መሃል ላይ ይቀራል። ምንም አይነት ነገር ብላችሁ ማለት ትችላላችሁ። በረከት በሉት፣ ፍጻሜ በሉት፣ ክንውን በሉት፣ ደስታ እርካታ በሉት ክፍተት ወይንም አለመጣበቅ የሚያመጣው ምንድነው? ነገሩ እንደተባለበት እግዚአብሔር የፈጠረውን ነገር ሁሉ እንደተናገረበት እንደ ወገኑ ያፈራ እግዚአብሔር መልካም እንደሆነ አየ። እግዚአብሔርን ደስ አሰኘው። ዛሬ በህይወታችን እግዚአብሔርን ደስ የምናሰኝበት ነገር እግዚአብሔር በእኛ ደስ ይለዋል። ሲፈጥረንም ደስ ብሎት ነው። ሲፈጥረንም ብሎ ነው በደስታ ነው የፈጠረን። ፍጻሜያችንም ያስደስተዋል። ከፍጻሜያችን ግን እንዳንጎል እኛ ከተገኘንበት ህይወት ጋር ከተገኘንበት ነገር ጋር ተቃይንተን መመላለስ ያስፈልገናል። የምንቃኝበት አንዱ መንገድ ቃል ሰዓት ስለሌለኝ ትልቁ ነገር ጌታ ኢየሱስ ክርስቶስ ሲናገር ምን ይላል? ቃል እኔ በእናንተ እናንተ በእኔ ብትሆኑ እኔ በምን በእናንተ ጥሪያችን በጌታ ለመሆን ነው። እኛ በማልንሆን በጌታ ለመሆን ነው። ጌታ ደግሞ በእኛ ውስጥ ሊኖር ነው። የሱ ሐሳብ፣ የሱ ፈቃድ፣ የሱ ተልእኮ፣ የሱ አጀንዳ በእኛ ውስጥ ነው። በመድር ላይ ነው ነው አዳም የተፈጠረው ምድር ሊገዛ ሊያስተዳድር ነው ወደቀ። በዛ ክፍተት ደግሞ ጌታ ኢየሱስ ክርስቶስ እግዚአብሔር የመረታ አምላክ ስለሆነ የወደቀውን ሊያነሳ መጣና እሱ በእኛ በዳግም መወለድ እንደገና ድል አገኘን። ግን ከዛ በኋላ እሱ በእኛ እኛ በሱ ቃሎቼ እሱ በእኛ እኔ በእነሱ ሲል ምን አለ? ቃሎቼ በእናንተ ውስጥ ቢኖሩ የለመናችሁትን ሁሉ የፈለግነው ነገር ሁሉ እንኳን የሚያስፈልገንና የተዘጋጀልን ከእግዚአብሔር ጋር የተቀመጠበትን ነገር አስቀመጠ። ቃሎቼ በእናንተ ውስጥ ቢኖሩ ከቃሌ ጋር ብትጣበቁ ከህይወት ብትጠጡ ከምንጩ ብትጠጡ አለ ክፍተት ከኔ ጋር በስርዓት ብትመላለሱ የምትወዱት ነገር ሁሉ ለምኑ ይሆንላችኋል ይደረግላችኋል። መጸለይ መልካም ነው። መጠየቅ መልካም ነው። ማንኳኳት መልካም ነው።
ነገር ግን እግዚአብሔር ግን ጠቅለል አርጎ ከኔ ጋር ተጣበቁ ይላል። ለፍጻሜ ህይወት፣ ለመልካም ህይወት፣ ለክንውን ህይወት ምን አለ? ከተገኛችሁበት ነገር ጋር አዳም ከሔዋን ጋር መጣበቅ እንደነበርበትና የታዘዘውን ስራ መስራት እንደነበርበት እኛ ከተገኘንበት ህይወት ጋር እግዚአብሔር ከሰጠን በረከት ጋር እግዚአብሔር ካዘጋጀልን ህይወት ጋር አለ ክፍተት መጣበቅ ለድል ህይወት ያበቃናል። ለአሸናፊነት ህይወት ያበቃናል። ለመግዛት ህይወት ያበቃናል። ጌታ ስሙ የተባረከ ይሁን። ሃሌሉያ! እግዚአብሔር መልካም ነው። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግንሃለሁ።